ሁሌ ዳጉ ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ መቀበልና መስጠትን የሚገልጽ ቃል ነው በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ በመቀበልና በመስጠት በተለያየ መንገድ ግንዛቤ የሚፈጠርበት ዝግጅት ነው ሁሌ ዳጎ ሁሌ ዳጎ ሰላም ለእናንተ ይሁን ውድ ተመልካቾቻችንና አድማጮቻችን የሁሌ ዳጉ ሰዓት ላይ እንገኛለን አካል ጉዳተኞች ከሚታየው የአካል ጉዳታቸው ባሻገር ሌላው ገጽታቸው ምን ይመስላል በተለይም ስኬት ላይ ትኩረት ያደርጋል ስኬታቸው በየትኛውም የሙያ መስክ የትምህርት የተለያዩ ፕሮፌሽን ላይ ትኩረት ያደርግና የመቻላቸውን ጉዳይ ከመናገር ይልቅ በተግባር ማሳየት እጅግ የተሻለ ነው እንግዲህ የአካል ጉዳተኞች ሌላ ገጽ ሲገል ለጥ የሚታየው ከከባዱ ተግዳሮት ባሻገር እነሱ በጎ ተጽዕኖና ጥረት ታክሎበት ለስኬት ከበቆ በኋላ ሌሎች አካል ጉዳተኞችን የማነቃቃት ስራ ከምንሰራበት ዋነኛ ዝግጅታችን መካከል አንዱ ነው ማለት ነው ሌሎች አካል ጉዳተኞች እንግዲህ የሚገጥማቸውን ችግሮች ለማለፍ አንዳንድ ጊዜ እንዶ የሚያንገዳግድ አጋጣሚ ሊፈጠር ይችላል ግን እነዚህን ስኬቶች ትኩረት አድርገን በሰራን ቁጥር ደግሞ መነቃቃት ባህሪም ሊታይ ይችላል ና አካል ጉዳተኞች አሀ ለካ በዚህም መንገድ መወጣት ችል ነበር የሚልን ሀሳብ እንዲያስቡ ያደርጋል ማለት ነው ለጊዜው ደግሞ አካል ጉዳት የሌላቸው የማህበረሰብ ክፍሎች የአካል ጉዳተኞች ችሎታ ላይ እንደ አላድለ በተወሰን ደረጃ ጥያቄ ምልክት ላይ ያሉ ወይም ደግሞ መጠራጠር ነገር አላደል አይደል የተለያዩ ቦታዎች ስንሄድ መቅጠር እንፈልጋለን ግን የሚል ሀሳቦችን እንሰማለን እና አካል ጉዳተኞችን መቅጠር የፈለገ አንድ ካምፓኒ ለመቅጠሩ ጥርጣሬ ውስጥ የሚገባበት ምክንያት ምንድን ነው ምንድን ነው ይሄንን እንግዲህ ካለመቻል ጋር ከአቅም ጋር ደግሞ ይሄ አንዳንድ ነገሮች ከጉልበት ጋር ብቻ ተያይዘው የሚታሰቡ አጋጣሚዎች አሉ ና ይህንን ሰባብሮ ለማምለጥ የአካል ጉዳተኞችን ስኬታማነት በተለያየ መስክ ላይ ውጤታማ የሆኑ አካል ጉዳተኞችን ለአርአያነት በመጠቀም በዚህ የዳጉ ሌላው ገጽ ዝግጅት ላይ እንጋብዛለን የእነሱን የህይወት ተሞክሮ በማሳየት እንግዲህ ለጊዜው አካል ጉዳት የሌለባቸው ግንዛቤው እንዲያገኙ ጥርጣሪያቸውን እንዲቀርፉና የአካል ጉዳተኞችን ችሎታ በማሳየት መብቶቻቸውን ባለመከልከል ባለመከልከል በመስጠት ሳይሆን መብቶቻቸውን ባለመከልከል እና ባለመገደብ የእኩል ተጠቃሚነታቸውን እውን ለማድረግ የሚያስችለን የአስተሳሰብ ለውጥ የሚመጣበት የዳጉ ሌላው ገጽ ከስኬት ተነስተን ሌሎችን ማነቃቂያ የምናደርግበት ዝግጅታችን ነው በሁሉም ዝግጅቶቻችን በአቀራረቡ በሚነሱት ሀሳቦች በተለያየ መንገድ እናንተ በምትሉት ሁሉ ሀሳብና አስተያየት መስጠት ብትፈልጉ እንዲሁም ደግሞ ይህ ዝግጅት እንደምታውቁት የተለያዩ ወጪዎች አሉት ወደ እናንተ ለማድረስ የተለያዩ ጣውረዶች አሉት በገንዘብ በቁሳቁስ በሐሳብ መደገፍ ማገዝ ለምትፈልጉ በመላው አለም ለምትገኙ ኢትዮጵያውያን በሙሉ ከዚህ በታች በኩል በሚሄደው የመገናኛ መንገዳችን በስልክ በኢሜል በአካል አዲስ አበባ ነው የምንገኘው ዋናው ስቱዲዮ በአምቢስ አካባቢ አፎር ቅንፃ አስረኛ ፎቅ ላይ እንገኛለን የሁሌ ዳጉ ዝግጅት ክፍል ብላችሁ ብትመጡ እንዲ ተነጋግረን ለችግሮቻችን መፍትሄ ለዚህም ፕሮግራም ቀጣይነት ደግሞ ህልውናውን ለማስጠበቅ ከዚህም በላይ ሰዓት ኖሮት በሰፊው ተደራሽ የሚሆንበትን መንገድ ለመፍጠር መነጋገር እንችላለን ምርት አገልግሎ ቶቻችን በዚህ ፕሮግራም ላይ አስተዋውቁ ይህንን የአካታችነት ባህሪን ይዞ ለሚዘጋጅ ፕሮግራም ሁላችሁም የማህበራዊ ግዴታችሁን በመወጣት ምርቶቻችሁን አገልግሎቶቻችሁን ተመጣጣኝ በሆነ ዋጋ ማዘጋጀትና ማስተዋወቅ ትችላላችሁ ሀሳቦቻችሁንም እንዲሁ ዝግጅታችን ይቀጥላል እንኳን ደና መጣህ ጥሌ እንኳን ደና ቆየሽ ስቱዲዮችን ስንጋብዝህ በተለየ መንገድ ነው አንተን ነው እና እስካሁን ድረስ የነበሩን የሌላው ገጽ እንግዶቻችን በትምህርት በስራ በዲዛይኒንግ በህግ የመሳሰሉት ስራዎች ላይ ረዥም ዘመን የፈጁ እንደገና ደግሞ በስራቸው ብቃት አንቱ የተሰኙ ሰዎችን ነበር እንግዳ ስናደርግ የነበረውና ዛሬ አንተን ስንጋብዝህ ከአንተ ስር የምታስተምራቸው የምታሰለጠናቸው ወጣቶች ደግሞ ነገ ፈር ፈርተከትለው ትልቅ ደረጃ ይደርሳሉ ብለን ከምናስባቸው ሰዎች መካከል አንዱ አንተ ነ። እኔም ስለ በጣም ደስተኛ ነኝ ደስ ብሎኛል ከኢትዮጵያ ውጭ ሀገራት የመሄድ እድሉ ነበረ አዎ ያው እንግዲህ ያለሁት ስፖርት ውስጥ ስለሆነ ስፖርት ደግሞ በነዚህ አይነት የተለያዩ ሀገሮች እንድታይ እንድትሄጂ እንድትጓዢ ውድድሮች እንድትሳተፊ እንድትካፋይ ይጋብዛል ያለውበት የስፖርት ዘርፍ እና ስለዚህ የተወሰነ አገሮችን ከአፍሪካም ከአውሮፓም ከኤሽያም የተወሰነ አገሮችን እንግዲህ አይቻለው ማለት ያው ከአፍሪካ ልጀምርና የመጀመሪያ አፍሪካ የወል አፍሪካ ጌምስ ነው የተሳተፍኩት ናይጄሪያ ነው ከዛ እንደገና የዓለም አቀፍ እንዲሁ ውድድር ነበር ግብፅ ላይ ነው የተካፈልኩት ከዛም ሆላንድ ላይ እንደዚሁ ውድድር ነበረ እዛ ላይም እንደገና አፍሪካ ላይ ተመልሰን ኮንጎ ብራዛቪል ነበረ ውድድር ድጋሚ እንደገና ናይጄሪያ ላይም አንድ እንትን ነበረን እዛ ላይም እነዚህ እነዚህ ነው እንግዲህ የተካፈልኩት ማለት ነው ስፖርት ብዙ ዘርፍ አለው አይደል እንደ በአይነት በአይነቱ ቢቀመጥ ያንተ ዘርፍ የትኛው ነው በየትኛው ነው አሁን እነዚህን አገራት ለማየት የበቃው ለውድድር ተሳታፊ ሆንክበት መቼም አንድ የስፖርት ዘርፍ ይኖርሃል እና በምን ዘርፍ ነው እውነት ነው እንዳልሽው ስፖርት የተለያየ ብዙ ነው ዘርፉ የእኛ ስፖርት ደግሞ የፓራሊምፒክ ይባላል እና ዘርፉ ብዙ ነው ውስጡ በዛ የኔ ግን ፓወር ሊፍቲንግ ይባላል ያው በአማራኛ ወደዚህ ስንወደው ክብደት ማንሳት ብለን ሄላለን ወይም ደግሞ መግፋት ነው እና እንዴት አይነት የሰውነት አቋም ያላቸው ሰዎች ናቸው ይህንን ስራ እንዲሰሩ ወይም በዚህኛው የስፖርት መስክ እንደ ውጤታማ ይሆናሉ ተብለው የሚጠበቁት ይህኛው ስፖርት ላይ አሁን የሚሳተፉ ሰዎች እንግዲህ በእኛ የእንቅስቃሴ ውስንነት ያለብን ልጆች ወይ ክራንች ልንጠቀም እንችላለን ዊልቸር ልንጠቀም እንችላለን የእግር ጉዳት ያለብን ልጆች እዚህ ላይ ያካትታል በቁመት አጠራጠር ያሉ እነሱንም ከኛ ጋር አብሮ ነው ስፖርቱ የሚያካትተው አንድ ላይ ናቸው ጋር አብሮ የሚካትቱት ስለዚህ ያው ኪሎ ነው የሚለየን በኪሎ ስለሆነ እየተመዘንን ባለን የሰውነት ኪሎ ስለሆነ እነሱንም ያካትታል የሰውነት ኪሎ መጨመር መቻል አለበት በየጊዜው ስትመዘኑ ምኑ ነው አሁን ኮንሲደር የሚደረገው ማለት የሰውነት ክብደት ይፈልጋል ስራው አይ ተመጣጣኝ ለማድረግ ነው ውድድሩን ተመጣጣኝ ለማድረግ ነው ለምሳሌ እኔ ሀምሳ ሰማኒያ ኪሎ ሆኜ ከኔ ጋር አርባ ኪሎ የሆነ ሰው ከኔ ጋር የሚወዳደር ምክንያቱም የምናነሳው ብረት ተመጣጣኝ አይሆንም ስለዚህ ውድድሩን የተስተካከለ እኩል ለማድረግ ሁሉም በኪሎ ሳይሆን በኪሎ እኩል ሆኖ በችሎታ እንዲለያይ ለማድረግ ነው ያ የውድድሩ ሂደት ነው ስቴድ ክራንች ነው የምትጠቀመው ሁለት ክራንች እና በጣም ቀጥ ያልክነ ቀጥ ያለ ማለት ብዙ ክራንች የሚጠቀሙ ሰዎችን አይቻውቃለሁ በአንድ ወገን ወይም የእግር ጉዳታቸው ባለበት ወገን የማዘንበል ባህሪ እናያለን አንዳንድ ጊዜ ደግሞ ሙሉ በሙሉ እዚህ ከጀርባ አጥንት ጀምሮ የመግቦጥም ወይም ደግሞ ዝቅ ማለት ባህሪ እናያለን እና ቀጥ ብለህ እንድትሄድ ያደረገህ ስፖርቱ ነው ወይስ መጀመሪያም ይሄ ይሄ አቋም ነበረ መጀመሪያም ያው የእንትናችን ይለያያል አሁን አንቺ እንዳልሹ የሰውነት አቀማመጣችን በጉዳት ይለያያል ግን ያንን በስፖርት ማስተካከል እንችላለን እኔ ይህን ነገር ሰውነት የተስተካከለ ወይም ደግሞ ቀጥ ያለ እንዲሆን ያደረገው ምንድን ነው ከልጅነቴ ጀምሮ ስፖርት ውስጥ አለውበትኝ እንቅስቃሴ ውስጥ አለው ምንም የማቋርጠው ነገር የለምና ከልጅነት ጀምሮ ስፖርት ወድ ስለነበረ እንቅስቃሴ ውስጥ አለው ስለዚህ ስፖርት ለዚህ እንትኔ በጣም አስተዋጽኦ አድርጓል ብዬ ነው ማስበው ምክንያቱም ስፖርት በጣም ትልቅ ነገር ነው ለእኛ እኔ እንደውም አንዳንድ የማምነው ነገር ምንድነው ለእኔ መሰረታዊ ፍላጎት ለእኛ መሰረታዊ ፍላጎት ነው ብዬ አምናለሁ ስፖርት ምክንያቱም አዎ ልብስ መጠለያ ምግብ እንደሚያስፈልገው የሰው ልጅ የእኛ አራተኛ መሰረታዊ ፍላጎታችን አካል ድጋፋችን ነው አካል ድጋፍ አራተኛ ከሆነ አምስተኛ መሰረታዊ ፍላጎታችን ስፖርት ነው ብዬ አምናለሁ ስለዚህ ስፖርት ትልቅ እንትናለሁ ለእኛ ትልቅ ሚና አለሁ ሁሉም አካል ጉዳተኛ ስፖርት ውስጥ ቢገባ ቢሳተፍ ብዙ ነው ምክንያቱም እኛ ከእንቅስቃሴ በጣም ርቀናል ቁጭ ብለን ነው የምንውለው ውልቸር ላይ ነው የምንውለው ብዙ እንቅስቃሴ የለም ስለዚህ ስፖርት ውስጥ ገብቶ ስፖርት መንቀሳቀስ የተለያየ ነገሮች ማድረግ ለእኛ ትልቅ ጠቀሜታ የታለው ነው ማስብ ስፖርትን በምን መንገድ ትገልጸዋለ አሁን መሰረታዊ ፍላጎቶቻችን አራት ናቸው አምስት ናቸው ሶስት ናቸው ተብሎ በየደረጃቸው ይቀመጣሉ እንደ ሰቡ ያለበት ሁኔታ አንጻር ማለት ነው አካል ጉዳተኞች እንግዲህ አካል ጉዳተኛ ተብሎ በአይነት ሲከፋፈል እኛ ሀገር ወደ ሰባት ደረሰ መሰለኝ ሳስበው ማለት ነው እና መስማት ለተሳናቸው ለአይነት ስውራን ለእግር ጉዳተኞች ለእጅ ጉዳተኞች ለአእምሮ እድገቱ ስነት ላላቸው በየአይነቱ በእኩል የሚያስታርቃቸው ስፖርት ነው ብለን ልናስብ እንችላለን በትክክል ምክንያቱም ስፖርት ለሁሉም ሰው አስፈላጊ እንደሆነ ሁሉም አሁን ያልሻቸው የጉዳት አይነቶች አሉ ለነዛ ለሁሉም ለጉዳት አይነቶች በጣም ወሳኝ ናቸው ለኛ ስፖርት እንቅስቃሴ ምክንያቱም ትዝናኝበታለሽ ጤናሽን ጠብቅበታለሽ አቋምሽን በራስ መተማመንሽን በታለች እና በጣም ሰፊ ነው በተለይ ለእኛ በጣም ትልቁ ነገር ይሄ ነው ስፖርተኛ በራስ መተማመን በተለይ ለአካል አካል ሲሆን መተማመኑ በጣም የጎለበተ መሆን አቻል ስለዚህ በራስ መተማመናችንን ለመጨመር ስፖርት ወሳኝ ነው ስለዚህ አሁን ኛ በምናስተምር አሁን ሳስተምር እነዚህ ሁሉ ጉዳቶች ይነካለኝ ግን ስነካ ነው ውላውል በሚመቻቸው መልከት በሚመቻቸው በሚያዝናናቸው በሚፈልጉት መንገድ እንሄዳለን ለአይምሮ ገት ስነት ላለባቸው ለአይነ ሱራን በጣም በጣላይ ለአይነ ሱራንና ለመስማታ ናቸው ለአይምሮ እድገቱ ስነት ላለባቸው በጣም ወሳኝ በተለይ ህፃናት አይነ እናስተምር ነበር እና ሲሄዱ አንድ ሁን ሰበታ መራውራን ትምህርት ቤት ስናስተምር እነዛ ልጆች ሲሄዱ አምስት ስድስት ተደርድረው ተቃቅፈው ነው የሚሄዱት አንድ ላይ ለምንድነው ያ አካባቢያቸውን ለማወቅ ይረዳቸዋል ስለዚህ ያኛው ሁለተኛ በራስ መተማመናቸው በጣም ስለሚፈሩ በጋራ ይሄዳሉ ግን ነው ለብቻ በማስተማር ባላንሳቸውን እንዲያውቁ በብዛት ሲሄዱ ትንሽ ሲራመዱ ህጻናት ስለሆኑ ነው እያደጉ ሲመጡ አካባቢያቸው ካለመረዳት ስለዚህ ያ ደግሞ በስፖርት ውስጥ ያንን አካባቢ እንዲረዱ ማድረግ ትችላለች በዚህ በኩል የሚታየው ማሞ አለ ጓደኛችን አለ በዚህ በኩል ሰለሞን አለ አካል ጉዳት በጣም የተለያየ ስለዚህ አቀማመጣችንንም ሰላሞንም የቆመበት የተለያየ የራሱ የሆነ ሁሉም በአቅሙ ሁሉም በሚችሉ እንደ አይነቱ መንቀሳቀስ ይችላል ባላንሳቸውን በትክክል እንዲጠብቁ ማድረግ ትችላለች ብዙ ያየዘራ ነው ላይ እንደዛ ስለሆነ ማለት ነው ስለዚህ ለአካል ጉዳተኛ ስፖርት በጣም ወሳኝ ነገር ነው ነው ማስበ በነገራችን ላይ እንግዲህ መምህርም እንደሆን እየነገርከን ነው እና እስቲ ስራዎችን ንገርን ምን እየሰራህ ነው አሁን ከዚህ ቀደም ስት የተሰራ ምን ሰራ ከዚህ በፊት እንግዲህ በግል ነው የተለያየ ቦታዎች ነው የምንለው ግን አሁን ድረስ ድሮ ድር ፋውንዴሽን ይባል ነበረ አሁን ድረስ ሀውስ ኦፍ ስፖርት ሆነ አሁን ዳሞ እንደገና ድረስ ፎር ዲቨሎመንት ሆነ እዛ ውስጥ ነው ድረስ ለልማት ሆነ ድረስ ለልማት ውስጥ ነው እየሰራ ያለት አሁን ወደ 12 ዓመት ሆነኛል እዛ ውስጥ እዛው ተቋም ውስጥ ነው እየሰራ ያሉት 12 ዓመት ሆነኛል ወደ 13ኛ ዓመት እየተጠጋው ነውእና እዛው ነው እያሰረተው ስራችንም ያው ህጻናት ጋር የተገናኘ ነው በስፖርት ዙሪያ ነው ማስተማር ነው ስልጠናዎችን ለመምህራኖች መስጠት ነው ስለዚህ እዛ ላይ ነው እየሰራሉት በማስተማሩ አገር በቀል ምግባር ስናይ ድርጅት ነው እስከምረዳው ድረስ አይደለ እዛ ውስጥ እናንተ መምህራን ሆናችሁ እንድትሰሩ ምንድነው ቅድመ ሁኔታው መምህር ለመሆን የሚያበቃችሁ ስልጠና አለ ወይ ስልጠና እንዴት ነው ወደ ተግባር ለማውረድ የምትችሉት ቅድመ ሁኔታ ሁኔታው እኛ እዛ ውስጥ የምንሰራው እንግዲህ ያው ቀደም ከነበረን 22 አካል ጉዳተኞች ነበር የነበር ነው ሁላችንም ከአስተዳደር ጀምሮ ታች ድረስ ሁሉም ሰው አካል ጉዳተኛ ነበር ከመሰረተው ከመሰረተውም ከመሰረተቹ ዘይትዮ ሊዲያ ትባላለች ወላ እንዳይናት ይህንን የመሰረተችው እሷ ናት እሷም አካል ጉዳተኛ ናት የነበረችም አስተዳደር ላይ ማነጅ አድረገውም ቲዮ ቲዮ ስታማ ነበር እሷ ማቀረቡ ስለዚህ ከዛ ጀምሮ ታች ድረስ ያለ ነው አካል ጉዳተኞች ነን ሌላው እኛን በማስተማርና ምር ምምር በመስጠት ከኮተቤ የተመረቁ ወጣት ልጆች ነበሩ ስለዚህ ያን የተፈለገው ነገር የምንድነው ነው ለአካል ጉዳተኞች የስራ እድል መፍጠር ነበረ ያ የስራ እድል እንዴት አድርገን ንፍጠር የሚል ነበረ እና በተለያዩ ትምህርት ቤቶች እያድርጅት ስለነበረ ድረስ ተማሪዎችን ከሆላንድ ሀገር ወጣት ተማሪዎችን ያመጣና እነዛ ወጣት ተማሪዎች እዚህ ውስጥ ባሉ የመንግስት ትምህርት ቤቶች የተለያዩ ድርጅቶች ላይ እየዞሩ ስልጣኖችን ትምህርቱን ይሰጡ ነበረ የሚሰጡት ለአካል ውራተኞች ህጻናት ነው ስለዚህ ያንን ለምን እነዛ ልጆችን አስቀርተን ለአካል ውራተኛውም የስራ እድል መፍጠር ነው ስለዚህ እዚሁ ባሉ ወጣት አካል ውራተኞች ስልጠና ሰተን ትምህርት ሰተን ለምን እነሱ ይህን ስራ አይሰሩትም በሚል ነው የተነሳሱት እና ከዛ በኋላ ጀመሩ ሁለት ዓመት ስልጠና ለእኛ ተሰጠን ከዛ በኋላ ስራው ነው ወደኛ እንትናለ አሁን የሚመጣሉ ተማሪዎች እነሱ ሲመጡ ምንድ ነው እኛ ደግሞ እነሱ ማስተማር ነው አጠቃላይ ያለውን ግንኙነት ማዳበር ነው ከሆላንድ ጋር ካሉ ወጣቶች ጋር ይበልጥ በብዛት በዙር በዙር የሆላንዳውያን ወጣቶች መጥተው ከእናንተ የልምድ ልውውጥ ያደርጋሉ አንድ ሁለት ጊዜ አይቼ ነበር እና ምንድነው የሚወስዱት ነገር እንግዲህ ከነበረ ልምድ አንጻር ወደ 13 ዓመት እዛ ቦታ ላይ ስትሰራ ከሆላንድ ሀገር ያደግ ሀገር ነው በጣም ትልቅ ሀገር ነው እንደውም እኛ ብዙም የሚያጓጓን ነገር አለ እዛ ሄደን ልምድ ብናገኝ ብለን የምናስበው እና እነሱ እዚህ የሚመጡት ለምንድን ነው ምን አይነትስ ልምድ ነው ይዘው የሚሄዱት ምን ይሏቸዋል እናንተ የሚመጡት ያው በፊት ስራው በእነሱ ነበር የሚሰራው ለልምድ ልውውጥ ነው የሚመጡት ከዩኒቨርሲቲ ነው የሚመጡት ዩኒቨርሲቲ ለእነሱ እንደዛ ነበረ ስለዚህ እዚህ ሲመጡ ብዙ ነገር ነው ለምደው የሚሄዱት ምክንያቱም ይመጣሉ በአመት ውስጥ ወደ አራት አምስት ዙር ይመጣሉ በጣም ባለንበት ዘመን በጣም ብዙ ተማሪዎች መጥተዋል እና እነዛ ለልምድ ልውውጥ ነው የምናደረገው ከኛ ነው የሚማሩት እኛ ከነሱ እንማራለን በተለይ አንዳንዶቹ መምራኖቻቸውም እንዴት አድርገን አከርወረተኞችን ማስተማር በየጉዳቱ ዘርፍ እንዴት አድርገን ማስተማር እንዳለብን ስልጠናዎችን ይሰጡናል እነሱም ከኛ እንዴት አድርገን ማስተማር እንዳለብን እንዴት አድርገን መስራት እንዳለብን የሚለውንም ነገር በጣም ሰፊ ነገር ነው ተማምረን የምንለያየው ባለው ሂደት ውስጥና ጥሩ ጊዜያቶች ነበሩ ከእነሱ ጋር ያው አሁን በኮቪዱ ምክንያት ነው የተቋረጠ እናንተስ ያው እኛ ትምህርት መሞሩ በጣም በይበልጥ ትምህርት ነክ ነገር ስለሆነ ከእነሱ ትምህርት ነው ቋንቋሽን ታዳብሪያለሽ ከኛ ያገኘ ነው በጣም ብዙዎቻችን ሁ ቋንቋ እናዳብራለን ቋንቋችን አዳብረናል ባህልሽ አውቀሻል የኑሮ ሁኔታቸውን ታቂያለች የኛ የኑሮ ሁኔታ ያውቃሉ በተለይ ደግሞ አካል ውረተኞች ሆነ ሲመጡ እዚህ በጣም ነው እንትን የሚላቸው የሚገርማቸው ምክንያቱም እዛ በተመቻቸ ነገር ነው የሚኖሩት የተመቻቸ ህይወት ነው ያላቸው እዚህ ደግሞ እኛ ደግሞ እዚህ ስንኖር ትግል ነው መንገዱ ትግል ነው መግባት መውጣቱ ትግል ነው ስራው ትግል ነው በጣም ገርሟቸው ምክንያቱም ይህን ላይፍ እኛ ብንኖር አንኖረው ነው የሚሉሽ አንኖረውም እስከ ማለት ደረጃ ነው የሚደርሱት ምክንያቱም ብዙ ነገሩ በቃኛ ምንኖረው ማለት በጉልበት ነው በትግል መንገዱ የምትራመጁ በትግል ነው አምቹ አይደለም መግቢያ መውጫው ቤቶቹ ደረጃ ሁሉ ነገር ምቹ አይደለም እና የስራ ቦታው ምቹ አይደለም ኢቭን የምታገኙን ገንዘብ እኮ በቂ አይደለም ይገርማቸዋል ምክንያቱም የምናገኛትን ገንዘብ በወር ምክንያቱም ስራችንን አይተው የምንሄድበትን ትምህርት ቤት አይተው ለብዙ ነገር ትጋለጫለሽ በሽታ ትጋለጫለች ግንኙነቱ በጣም ብዙ ሰፊ ስለሆነ ለተለያየ ነገር ትጋለጫለች እና ኢቭን ገንዘቧን አይተው የሚከፈልን እንደሞዝ የምናገኛትን ደሞዝ አይተ በጣም ነው የሚገርማቸው ያው ትለዋወጫለች እንዴት በጣም የቤት ከፍለሽ በልተሽ ጠጥተሽ ለብሰሽ ብዙ ነገር ነው እና በጣም ነው የሚገርማቸው ብዙ ጊዜ ሁሉ ሁሌ ጥያቄያቸው ይሄ ነው ቶሎ ጥያቄያቸው እንደም ስንት ነው የሚከፈላችሁ ነው ለምን ስራውን አይተው መጨረሻ ላይ ስንት ነው የሚከፈላችሁ ነው ይሄ ሁሉ ብዙ የት የታስተማራችሁ እንግዲህ ኢትዮጵያ ውስጥ እንምጣ ስቲ አሁን ከነሱ ጋር የነበራችሁ የስራ ግንኙነትና የልምድ ልውውጥ እንዳለ ሆኖ አገር ውስጥ ያሉ የተለያዩ ኢንክሉሲቭ ኬሽን ወይም የሚያካቶ ትምህርት የሚሰጡና በተለየ ሁኔታ ደግሞ አካል ጉዳተኞችን ብቻ የሚያስተምሩ ትምህርት ቤቶች ላይ እንቅስቃሴ እንደምታደርጉ አስታውሳለሁ በትምህርት ቤት ደረጃ የት የተሰራችሁ በትምህርት ቤት ደረጃ ብዙ ወደ ሀያ ተቋማትም ይኖራሉ በመሀል ላይ የመንግስት ተቋማት ይኖራሉ ማገገሚያ ማዕከላት ይኖራሉ የህፃናት እንደ ቲሻይር ሆም መናገሻ አለ አለማችን አለ ወደዚህ ወደ እንቁላል ፋብሪካ አካባቢ አለማችን አለ አዲስ ጉዞ አለ የመንግስት ነው አዲስ ጉዞ ዘለቅታ እንክብካቤ ማዕከል ያልኩኝ ይቅርታ እና እዛ አለ እና እዛ ላይ ተቋማታች ላይ እዛ ላይ እንሰራ ነበር የመንግስት ተቋማቶች ላይ እንሰራለን ግን የመንግስት ትምህርት የሆኑት ላይ እዛ ላይ እንሰራለን ማህበራት እንሰራለን ል እንደ አይምሮ እድገት ውስነት ያለባቸው ብሔራዊ ማህበር ከነሱ ጋር ጥሩ ግንኙነት አለን እንዲ እንዲ ያሉ በተለይ ብዙ አካል ጉዳተኛ በብዛት ይገኝበታል ብለን የምናስበው ቦታ ላይና የልዩ ፍላጎት ተማሪዎች አሉ በየመንግስት ትምህርት ቤቶች ውስጥ የአይምሮ እድገት ውስነት ያለባቸው እና ከነሱ ጋር በጣም እንሰራለን ሰበታ ምራውራን የአይነሱ ስውራን ትምህርት ቤት ነው ሰበታ እንሰራል እና አዲስ አበባ ላይ ባሉ ሰፊ የተለያዩ የመንግስት ትምህርት ቤቶች ላይ ጥሩ እንቅስቃሴ ነበረ በመምህርነት በነበረህ ልምድ እንደው የተለያየ አካል ጉዳት ያላቸው ላይ እንደ መስራትህ እንደው ለምሳሌ የአእምሮ እድገት ውስንነት ያላቸው ልጆች ጋር ሄዳችሁ ስታስተምሩ ወይም ስታስተምር አንተ የምታገኙት ምላሽ ምንድን ነው እንደው የምትፈልጉትን አይነት ውጤት አመጣችሁ እስቲ በምን እንመዝነዋለ እንዴት እናየ ዋናው አሁን ምንድነው መሰለሽ የአእምሮ እድገት ውስንነት ያለባቸው ልጆች ላይ ስንሄድ ስፖርቱን ሰርተው ስፖርተኛ እንዲሆኑ በተለይ የምንሰራውኛ ምንድነው ስፖርቱን ሰርተው ስፖርተኛ እንዲሆኑ ሳይሆን በመዝናናት ውስጥ ሆነው ራሳቸውን ጤናቸውን እንዲጠብቁ እንዲዝናኑ እንዲፍታቱ በተለያዩ ትምህርት ቤቶች ስንሄድ የኛ አይነትን ስራ አይሰራም ምክንያቱም ትምህርት ቤት ውስጥ ተማሪዎች ይገባሉ የልዩ ፍላጎት ተማሪዎች የአእምሮ እድገቱ ስነት ያለባቸው በተለይ እነሱ ይገባሉ ቁጭ ብለው ይገባሉ ይወጣሉ ረጅም ጊዜያቸውን ቁጭ ብለው ነው የሚያሳልፉት እና እኛ ያደረግ ነው ምንድነው ያንን ነገር በማስቀረት ነው አንድ ትምህርት ላይ በሳምንት ሁለት ቀን እንሄዳለን ስለዚህ ያንን ነገር ማስቀረት ነው በጣም ነው የሚያዝናናሽ ከነሱ ጋር እን ማለት ለእኔ በጣም ነው ደስ የሚለኝ ምክንያቱም ሲቀርብሽ በፍቅር ወደውሽ ነው ስምሽን እየተጠራ ነው አስገቢ ጥላውን ጥላውን ሁሉም ሲልሽ አንቺም ከሆች ማናችንም ሁላችንም ያለነው መምራን ስንሄድ እነሱ ጋር የሚቀበሉች በፍቅር ነው አንድ ቀን ስትቀሪባቸው ለምን ቀረሽ ነው እና ከነሱ ጋር መጫወት በጣም ማድረግ በጣም ነው የሚያዝናናነኛ እና ለነሱም በጣም ትልቅ ነገር ነው ምክንያቱም ቁጭ ብለው የሚሆኑ ተጫውተው ተዝናንተው ተሳዝቀው ወደክፍል እና በጣም ደስ የሚል እንትናለው ቤተሰቦቻቸውስ ምንድን ነው የሚሉት እኔ አንድ ጊዜ ለስራ ጉዳይ ወደዛ ሄጄ በሳምንት ሁለት ቀን ነጥላሁን መተው አስተምረዋቸው ሲሄዱና ሲመለሱ ከዛ ደግሞ የቀሩት ቀናት ላይ ያላቸው የእንቅልፍ መጠን የአመጋገብ የራሳቸውን የሚጠብቁበት ሁኔታ በጣም የተለያየ ነው የሚል ነገር ሰምቼ ነበር እኔ ለስራ ጉዳይ በሄድኩበት ጊዜ እና ምንድን ነው የምታገኙት ግብረ መልሳቸው ምንድን ነው የወላጆች በተለየ እናቶች እኛ ግብረ መልሳቸው ከየልጆቹ ነው የሚያስደስተን እኛ በእርግጥ ቤተሰብም እንትን ይላል ምንድነው ያላቸው ብዙ ጊዜ የቤተሰቦቻቸው ጥገኞች ናቸው ሁልጊዜ ሀሳቦቻቸውን እንኳን መግለጽ ሲፈልጉ በእናታቸው ወይም ባሏቸው በሚያግዟቸው ሰዎች በኩል ነው ምናልባት እንደው መደበኛነት ከእናንተ ጋር የሚያወሩት ነገር ካለ ለምሳሌ አንድ እናት መጡ እዛ ትምህርት ቤት ላይ እንሄድ የነበረው ማክሰኞና ሐሙስ ነው ምንድን ነው ምክንያቱም ሰኞ ላይ ትምህርት ቤት መሄድ አይፈልግም ሮብ ላይ መሄድ አይፈልግም አርብ ላይ መሄድ አይፈልግም እሱ የሚፈልገው ማክሰኞ ጠዋትና ሐሙስ ጠዋትን ግን በጉጉት ነው የሚጠብቀ አይተኛ ሙሉ እንቅልፍ ሁሉ አይወስደውም ለ ነው ብለው ተከትለው መጡ ሲያዩ ጠዋት ላይ ክፍል ይገባሉ ልክኛ ስኔት ይወጣሉ ተሰልፈው ከኛ ጋር ለአንድ ሰዓት ያህል ተጫውተው ተጫውተው ኳስ የሚጮሱ ምንም ብቻ ለነሱ በሚመጥን መልኩ ጨዋተ ተጫውተን ተዝናንተን ተሳስቀን እንለያያለን ወደ ክፍል ይገባሉ ስለዚህ ይሄ ነገር ምንድነው ልጆቹ በጣም ይፈልጉታል ይወዱታል ያ ነገር አንዳንዴ በጣም ለነሱ በሚጠሉት መንገድ ሳይሆን በሚወዱት መንገድ ነው ማጫወት ከእነሱ ጋር መገናኘት ያለብሽ መከተል ያለብሽ ምንድ እነሱ የሚጠሉትን መንገድ ሳይሆን እነሱ የሚወዱት ምንድን ነው ስለዚህ ስፖርት ይወዳሉ እንቅስቃሴ ይወዳሉ ጭፈራ ይወዳሉ ዳንስ ይወዳሉ ዝዋዝ ይወዳሉ ስለዚህ በቃ ከነሱ ጋራ እነሱ በሚወዱት መንገድ ከነሱ ጋር አብረሽ መሄድ ነው አብረሽ ስትጂ ጋር ትለውጫቸዋለሽ ደስታቸውን ታገኛለች ዋናው ትልቁ ነው ልጆቹ ላይ ደስታ መፍጠር ነው ስለዚህ ያንን ታገኛለች እና በጣም ደስ የሚል ጊዜ ነው የነበረ በጣም የተጎዳንኛ በተለይ ምክንያቱም ኮቪድ ከገባ በኋላ እነዚህ ነገር ምንድነው እየቀዘቀዘ መጣ ቆመ ልጆቹም በጣም ረጅም ሰዓት ቁጭ አሉ ትኩረት የሚሰጣቸው የለ አሁን እኮ በየእውነቱን እንደው ልናጋገር ከተባለ አንድ የኮቪድ ሰሞን ስፖርት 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 መዝናናት ምናምን ስሩ ምናምን ይባላል ሌላውን ሌላውን ግን ማናስታወሰው አካል አስታወሰው? ማንም አላስታወሰውም እንደዚህ ተቀመጡ ቤት ውስጥ ያሉትን ህፃናት ማን አስታውሳቸው ማለት ነው እኛ የሚያደረግ ነው ምንድነው በአቀማችን ሶሻል ሚዲያ ላይም አካል ጉዳተኛውም ሌላውም ባያስታውሰውም የመንግስት አካል ባያስታውሰውም ራሳችን ራሳችን ማስታወስ አለብን በሚል እኔም ደ ትንሽ ሶሻል ሚዲያ ላይ ቪዲዮ ሰርቼ ር እና እዛ ላይ ቤት ውስጥ ላሉት ለውልቸር ለሚጠቀሙትም ልጆቹን የምነዛን አይምሮ ድገት ያለባቸው ልጆች ባያካትት እንኳን ጉዳት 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 ያለባቸው ውልቸር የሚጠቀሙ ክራንች የሚጠቀሙ ልጅ ቤታቸው እንዳልተረሱ ለማሰብ ይችላሉ እና አዎ እንደዛ አስባለሁ ምክንያቱም ራሳችንን ካላስታወስን ኛ ማን ያስታውስሻል እንደው ከዚሁ ርዕሰ ጉዳይ ሳንወጣ የሆነ ጊዜ ላይ ስፖርት ልታሰለጥኑ ሄዳችሁ ምግብ መመገብ ያልቻሉ በኢኮኖሚያቸው በጣም ዝቅተኛ ደረጃ ላይ የነበሩ የአእምሮ እድገት ስነት ያላቸው የተለያየ ጉዳት ያላቸው ተማሪዎች መመገብ ባለመቻላቸው ምክንያት ቢሮ ተመልሳችሁ ከየኪሳችሁ አቧታችሁ ሄዳችሁ የመገባችሁበት ጊዜ እንደነበር አስታውሳለሁ እንዴት ነው እሱን ስሜት የፈጠራችሁ ትስት የነበረውን አጋጣሚ አጫውተን ምንድ ነው እንትናቸው ይለያያል የልጆቹ ምክንያቱም ከአይምሮ እድገት ያለባቸው መድኒት የሚወስዱ ልጆች አሉ የቤተሰብ ኢኮኖሚ ካሊ ደግሞ ከሩቅ የሚመጡ ልጆች አሉ ቋጥረውን ቋጥረው ምግብ የማይመጡ ልጆች ነበሩ ና አጋጣሚ ስንሄድ መምራኖቹን ስናገና ነው ብለን ያለውን ነገር ምንድነው ችግሩ ስንል ይሄ ይሄ እኮ ችግር አለ መመገብ አልቻሉ ጠዋት ይመጣሉ ምግብ የምንሰጣቸው ነገር እያደ የሚል ነገር መጣ ከዛ አንድ ትምህርት ቤት ላይ ነው የጀመር ነው እኛ ራሳችን ከዛው ይሄ ነገር እናድርግ ተዋዋለና ተወሰነ ነገር ከኪሳችን አወተን እዛ ከላይ ዳቦ ሻይ ማድረግ ጀመርን ከዛ እዛው ለቢሮ ይሄን ነገር አሳወቅንና እዛው ከሆላንድ ከሚመጡ ተማሪዎች ላይ ይሄን ነገር ያለውን ችግር አስረዳን እና በጀትም አፈላልገን ምን ተደረገ በቃ እንደዛ ከሆነ ለልጆቹ ሻይና ዳቦ የሚያገኙበት መንገድ ይመቻችልነት በሚል ያ ነገር አንድ ፕሮጀክት ሰራ ያ ፕሮጀክት ምንድነው ተማሪዎች ሆላንድ ይመጣሉ ከነሱ ጋር ነግራቸዋለን ገንዘብ ይዋጣል የተለያዩ ትምህርት ቤቶች ላይ በጣም የተቸገሩ በሚባሉ ትምህርት ቤቶች ላይ በወር እንገዛላቸዋለን መቶ ኪሎ ስኳር እንገዛለን አቅራቢያቸው ካለ ዳቦ ቤት ላይ በቀን በልጆቹ ቁጥር ስልሳ ከሆኑ በቀን ስልሳ ዳቦ አቅራቢያቸው ካለው ዳቦ ቤት ላይ ዳቦ እንዲወስዱ እናደርጋለን ጠዋት ጠዋት መክሰስ ላይ ያንን ይወስዱ ነበር እና እናደረግ ነበረ ከዛ በመሀል ተማሪ ይበዛል ወይም ደግሞ ጋ ድርጅቱን የሚመራው ሰው ሲስተሙን ይቀይረዋል ሂደቱን ይቀይረዋል ያለውን ነገር አንዳንዴ የደመርሽውን ባህል ስትቀይር ይጠፋል በዛው እየተቀየረብን በመጣ አስተዳደር ወይም በመጣ ኃላፊ ነገሮች ሲቀየሩብን በዛው እየጠፋ ከዛ በኋላ ግን እንደ ቋሚም ለማድረግ የትምህርት ቤቱ የማህበረሰብ የሞከረበት ሙከራ ነበር ግን አልቀጠለም ይሄ አይነቱ የአመጋገብ ስርዓት ከእናንተ በኋላ መንግስት አሰበበት ይመስለኛል አደለ በየትምህርት ቤቱ የምገባ መርሃ ግብር ተብሎ ተማሪዎች በተወሰነ ደረጃ ቢሆን ቁርስ እንኳን መመገብ እንዲችሉ እና ፈርቀዳጅ ናቸው ማለት ነው ጀመሩ ትምህርትቤት ላይ ከዛ በኋላ መንግስት እንግዲህ አሁን ነው ከዚ ሁለት ዓመት ከእናንተ በኋላ ዓመት ወደዚህ ትምህርት ቤት ላይ እንዲመገቡ ተደረገ ሁሉም የዳጉ ሌላው ገጽ አካል ጉዳተኞችን ስኬት የሚያሳይ መሰናዷችን ነው ይህ ጭውውት እንግዲህ በቀጣዩ ሳምንት ደግሞ በሁለተኛው ምዕራፍ ይጠብቃችኋል ከእንግዳችን ጋርም የነበራችሁን ጊዜ እንደወደዳችሁት ተስፋ እናደርጋለን ሳምንታችሁ ከአደጋ ከአካል ጉዳትና ከተለያዩ ችግሮች የጸዳ እንዲሆን ይህ የዝግጅት ክፍል ይመኛል ከቀሪ የኢሳት ዝግጅት ጋር ቆይታችሁ ጥሩ ይሁን መልካም ጊዜ ሁሌ ዳጉ ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ መቀበልና መስጠትን የሚገልጽ ቃል ነው በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ በመቀበልና በመስጠት በተለያየ መንገድ ግንሳቤ የሚፈጠርበት ዝግጅት ነው ሁሌ ዳጎ ሁሌ